ሰላም ሰላም ውድ ተመልካቾቻችን እንዴት አላችሁልን? ዋልታ ነው እየተከታተላችሁ ያላችሁት። ወደ ቤተሰቦቻችን ዛሬ እንግዲህ የምንገኘው ባለብዙ ቅርስና ታሪክ ባለቤት በሆናችሁ በላስታ ላሊበላ ነው። በላስታ ላሊበላ ደግሞ እንደምታዩት ግርግር አለ። ዛሬ የቅዳሜ ገበያ ነው። በዚህ በላስታ ላሊበላ እንግዲህ የገበያ ቅኝቱ ምን ይመስላል? ምን ምን ነገሮችስ አሉ? የሚለውን እንግዲህ ውስጥ ገብተን አብረን እንመለከታለን። እንግዲህ እኔም እንግዳ ነኝ፣ የሚያስጎበኘኝ ይኖር ይሆን የሚለውን ደግሞ ወደ ውስጥ ገብቼ እንግዲህ ሰው ፈላልጋለሁ። አብራችሁን ሁኑ ተመልካቾች፣ እንግባ። እንግዲህ ተመልካቾች ገበያውን እንግዲህ ዞር ዞር እያልኩ እያየሁት ነው። ነገር ግን ያው ለገበያው የሚሆን ገንዘብ ይዣለሁ። እዚህ ላደርገዋለሁ በባህላዊ መልኩ ማለት ነው፣ ቦርሳ ባልይዝም። ከዛም በተጨማሪ ደግሞ እቃ መያዣ አልገዛውም። ዘንቢል እዚህ ጋር ይቻለሁ። እንግዛና ወደ ውስጥ አብረን እንገባለን። አብራችሁ ሁኑ። ሰላምማ፣ እንዴት ነሽ? ሰላም ነው? ገበያ እንዴት ነው? እንግዲህ ይሄን ዘንቢል አይቼ ነው የመጣሁት አንቺ ጋርና። ስንት ነው? አይቀንስም? ትንሽ የሚተልቅ የለሽም? ይሄ ትልቁ ነው እንዴ? አማራጭ አይቼ ልምጣ። እሺ እናቴ። ሰላም፣ እንዴት ነህ? እንዴት ናችሁ? አጋጣሚ ዘንቢል እኔም እየጠያየኩ ነበረ። ሰላም ነው አባቴ? እንዴት ነሽ? ደህና ነሽ? እግዚአብሔር ይመስገን። ሰላም ነው አለው። ተለቅ የሚል የለህም አባቴ? ይሄኛው ስንት ነበር ያልከኝ? ይሄን ስንት ነበር ሂሳቡን ያልከኝ? 140። ችኛዋ ትንሽ ናት። ትልቅ ነገር ፈለግሽ? አዎ፣ እዛ ጋር ጠይቄ ነበር። እና ችግር የለውም ሌላ የለህም? ተለቅ የሚል ይሄ ብቻ ነው። እንግዳ ነሽ እንዴ? እንግዳ ነኝ። አጋጣሚ ደግሞ ምንም እቃ ይዤ አልመጣሁም። እና ችግር የለም። አይ አንተ፣ በእኛ ሀገር ለእንግዳ ቅድሚያ እንሰጣለን። እዛ ጋ ይቼ የሚገርም ትንሽ የሚተልቅ ወይ ከሌላ አማራጭ ስል ወደዚህ ተጠቁሜ ነው የመጣሁት። እና አንተ ልትገዛ ከሆነ ግዛ። ወይ ለእንግዳ ቅድሚያ እንሰጣለን። የመጣሽው ላስታ ነው። ላስታ ደግሞ እንግዳ አክባሪ ሀገር ነው። ስለዚህ አንቺ ያዙ። በጣም ደስ ይለኛል። እንደውም እንግዳ ከሆንሽ ዞር ዞር እያለን አብረን። እኔ የሚገርም ብቻዬን የመጣሁት እና እንዴት እንደማደርገው ግራ ገብቶኝ ነበረ። ገበያው ምን ይመስላል የሚለውን ዝም ብዬ ብቻዬን ልቃኝ ነበረ። ተመልካቾችንም ደግሞ ሰው ካገኘው ብዬ ነበረ። እንግዲህ ታስጎበኛለ። መልካም አጋጣሚ ነው። ችግር የለውም። አመሰግናለሁ። በጣም ስንት ናት ይቺ አባቴ? 140 አይቀንስም ነው ልከራከር። ስለዚህ ይሄንን እንውሰድና ገበያ እንገዛለን ማለት ነው። አንተም ለሸመታ ነው የመጣው? አዎ፣ እኔም አንዳንድ ነገሮች ልገዛ ነው የመጣሁት። ስለዚህ አብረን ዞር ዞር እንላለን። በጣም ጥሩ። ታባ ግን አልተከራከርኩም፣ እንግዳ ነኝ ብዬ ማለት ነው። በሳምንት ቅዳሜ ገበያ ነው። እጅግ በጣም ትልቅ ገበያ ነው። አርሶ አደሩ ከተለያየ አቅጣጫ ዛሬ ያመረተውን ምርት ይዞ ነጋዴውም ሊሸጡ የሚገባቸውን ማንኛውም ነገሮች ይዞ የሚመጣበት ትልቁ ገበያችን ነው። በዚህ ገበያ ላይ የለም የሚባል ነገር የለም። ከትንሽ ነገር እስከ ትልቅ ነገር ሁሉም ነገር ነው ያለው። አሁን ደግሞ በዓል እየደረሰ ስለሆነ በርካታ የምትፈልጊውን ነገር የምታገኝበት ገበያ ነው። አሁን የምንገኘው እህል ተራ አካባቢ ነው ማለት ነው። ገበሬው የሚገናኝበት ነጋዴው የሚገናኝበት እህል ተራ ነው። በዚህ የእህል ተራ ላይ በርካታ ነገሮችን ማግኘት ትችላለሽ። በተለይ ደግሞ በዓል እየደረሰ ሲመጣ ብዙ በመጠን በጣም ብዙ የሆኑ ነጋዴዎችና አርሶ አደሮች ይመጣሉ። ላስታ የጤፍ አምራች ነው፣ ገብስ አምራች ነው፣ ስንዴ አምራች ነው። ሌሎች እህሎችንም የሚያመርት በሰፊው የሚያመርት ጀግና አርሶ አደሮች አሉበት ሀገር ነው እና ያመረተውን ነገር ይዞ መጥቶ እዚህ አካባቢ ነው አርሶ አደሩና ነጋዴው የሚገናኙ ማለት ነው። ዞር ዞር እያለን እየጠያየቅን ለጠጅም ለጠላም የሚሆነውን ነገር በሙሉ የምናገኘው እዚሁ የእህል ተራ ላይ ነው። ስለዚህ አንቺ ምንድን ነው ለበዓል የምታዘጋጁ? ምንድን ነው? ጠላ አዘጋጃለሁ። በጣም መልካም። ስለዚህ ደግሞ ምን ይሄ ማሽላ ሽብና ይባላል። ሽብና
ሽብና ይባላል ሽብና ነው የሚባለው አዎ የተለየ አዎ ምንድነው ይሄም ራሱ አይደለ ይሄም ይሄኛው ይጣላ የጣላም የሆነው ሽብና ያው ልክ ጣላ ቢሎች ጣላ አይደለም ላስታ ላይ የሚጠመቅ ጣላ እጅግ በጣም የተለየ ጣላ ነው ጠጅ እንደጠጣሽ ነው የሚቆጠረው እናቶቻችን በዚህ ላይ በጣም ባለሙያ ናቸው የጣላ እንግዲህ አጠማመቅ ሂደቱን በደንብ ታውቃለሽ አንቺም ለባል ጣላ ለመጥመቅ ነው እንግዲህ ልትገዢ የመጣሽውና እኛ ጋር ሽብና የሚባለው ስትገዢ ያው ጠጅ የሚመስለው ጣላ ለመጥመቅ ዝግጁ ነሽ ማለት ነው ስለዚህ ዘንድ ነው ሞያ ሽፈተን ነው ሞያ ሽፈተን ጊዜ በቃኝ ይሁን እንዴት ነው አዎ እንደምትመለከቱ አርሶ አደሩ እህሉን በእንደዚህ ባህያጭ ነው ይመጣል እጥፎ አለ ስንዴው አለ ማሽላው አለ ገብሶ አለ ሽምብራው አለ ባቄላው አለ አተሩ አለ ሁሉም ነገር አለ እዚህ አርሶ አደሮቹ እንግዲህ ባህያዎች ነው ነው ይመጡት ከሩቅ አይደለ 3 ኪሎ ሜትሮች 70 እስከ 80 ኪሎ ሜትር ድረስ አርሶ አደሩ ይመጣል ያመረተውን እና ያዘጋጀውን በሰፊው ሽጦ ይሄዳል ስለዚህ አንድ በላስታ ያለው ትልቁ ገበያ ማከል ይሄኛው ነው ይሄ ነው ትልቁ የቅዳሜ ገበያ ምን ነው ሁሉም ነገር ያለበት ምንም ነገር ማታጭበት ከትንሽ እስከ ትልቅ ነገር የምትገበይበት የቅዳሜ ገበያችን የዛሬው ገበያ ነው የምንመለከተው እንደምታዩ እንግዲህ ጤፍ አምራች መሆናችንን በተለያየ አይነት መልኩ ያያየሽው ነው የተለያየ የእህል አይነቶች የሚገኙበት ትልቅ ገበያ ነው ጠይቀው ጋር ጠይቃለ እሺ ሰላም እንዴት ናችሁ ሰላም ነው ይሄ ነጭ ጤፍ ነው ይሄ ነጭ ጤፍ ነው አንደኛው ይሄ ነው ቆንጆ ነጭ ጤፍ ነው የላስታ ጤፍ እንዳልኩሽ እንጀራው በጣም ነው የሚያምረው ሲበላም እጅግ በጣም ነው የሚጣፍጠው ወተቱ አለ እርጎ አለ በነጭ ጤፍ ደግሞ የበለጠ ውብ ሆኖ ነው የሚቀርበው ሲጋ ሚዛኖች ነው አሉ እንመዘን ነው ስለዚህ እኔ እህል አላያስኩም አባቴ አዎ ትጥሩ እ ራስሽ ትመዝነኛለሽ ነው እህል አላያስኩም እኔ ልመዝነኛ በቃ እሺ ስንት ነው 110 110 እንደዚህ እህልሽን ይዘሽ መጣሽ አስመዝነሽ ዋጋሽ ይገባለሽ ትሄጃለሽ ማለት ነው የሚዛን ሂደቱ በእንደዚህ አይነት መልኩ ነው የሚስተካከለው በትክክል መመዘን አሁን ይሄ ሁለት ጉጬ ማለት ነው ሁለት ጉጬ ወይም ሁለት አሳ ይባላል ስለዚህ በኪሎ አይደለም እኔ ነው በምንድን ነው በኋላ እዚህ ላይ ሲመጣ ነው እንጂ ኪሎ መጀመሪያ በጣሳና በጉጬ ጉጬ ማለት አሳ ነው በጣም ጥሩ እኔስ በምንድን ነው የሚመዘነው ነው አሁን በቃ እስቲ አውርድልኝና እንዴ እደም በቃ ያው እህል ያልያዘ እህል እንዴ 63 እ 63 እኔ ብቻ ይነኛል እ በጎች ይንዳል አመሰግናለሁ እህል ይዤ እመጣለሁ ደግሞ ምን ለየት ያደርጋል ግን የዚህኛው ገበያ? የኛ በሳምንት አንድ ቀን ብቻ ነው ያለው ማለት ነው አይደል? በሳምንት አንድ ቀን ብቻ ነው የኛ ገበያ ያለው። ለየት የሚያደርገው ነገር ደግሞ ምንም ነገር የምታጭበት እዚህ ጋር ይቅርታ ላቋርጥ ግን እዚህ ጋር ክብብ አድርገው ሳይ ምን ይሆን ይያልኩ ያሰብኩ ነው። አዎ ሴቶች እንግዲህ በዓል እየደረሰ ስለሆነ የጣላ ወይም ኮረፌ ሲጠመቅ ኦኬ ማጥለያ ነው ግን ማጥለያ ነችና ሷን ካሁኑ ሴት እህቶች እናቶች ሷን ነስተው በደንብ አዘጋጅተው ነው የሚሄዱት ማለት ነው። እቺ በጣም ቆንጆ ናት። ማጥለያ ማጥለያዋ የመጠረሻዋ እንትን እቺ ነች። ስለዚህ
መጥመቂያ ማጣሪያዋ ማጥለያ ማጣሪያው አይደለ ይሄ? አዎ። ማር እንግዲህ ሲነሳ ላስታ አብሮ የሚነሳ ነገር ነው። በትክክል በጣም መድኃኒትም ነው። ዛሬ ደግሞ ጣዝማ ማርም እናገኛለን፣ ነጭ ማር እናገኛለን፣ ቀይ ማር እናገኛለን። እጅግ በጣም የሚጣፍጥ ከሌሎች አካባቢ ለየት ያለ ማር የሚገኘው ላስታ እዚህ ገበያ ላይ ነው ማለት ነው። በጣም ጥሩ። አሁን ይሄኛው ይሄ ቀይ ነው ማር ነው። ሰላም ነው አባቴ? እንዴት ነው? ደህና ነው። ማሩ እንዴት ነው? ሸጋ ማር ነው። ይሄ ማር ምንድን ነው የሚባለው? ቀይ ማሩ ድኛ አለው ማር። ምንድን ነው ይሄ? በጣም እንደዚህ አይነት ማር አይቻላቅም። የበሰለ ይበስል ነው። ለጠጅም የሆነ ይሄ ነው። ለጠጅም የሆነ ማር ነው። ዋጋው ስንት ነው አባቴ? ሙሉን ነው የሚሸጥ? ይሄኛው ሙሉ? አሁን እንዲህ የሚነካኩት ስለምንድን ነው? አንቺ ደግሞ ነጭ ማር ነው የፈለግሽው ይመስለኛል የሚበላው። ስለዚህ አለ ነጭ ማር። ይሄኛው ለጠጅ ነው የምንጠቀምበት ነው። ይሄኛው ለጠጅ የምንጠቀመው ማር ነው። ድኛ አለው። ስለዚህ እንመለሳለን። እንዴት ነህ? ነጩ ማር አግኝተነዋል። ነጩ ማር ይኸው በሁለት አቅጣጫ አግኝተነዋል። ሁለቱም እንግዲህ ይሄ አካባቢ ማር ነው ያልከኝ? አቢሰግ ከብሰግ አካባቢ የተለያየ አካባቢ ነው ማለት ነው። ቀበሌዎች አሉ እንዳልኩሽ፣ ላስታ ላይ በርካታ ቀበሌዎች አሉ። አንዱ እንግዲህ ከላስታ ቀበሌዎች አንዱ አቢሰግ ነው። ይሄ አርሶ አደር ደግሞ ይዞት የመጣው ማር የአቢሰግ አካባቢ ማር ነው ማለት ነው። ስታየው እጅግ በጣም ቆንጆ ማር ነው ለእይታ። ይሄኛው ለምን ዝም ብሎ የሚበላው ነው አይደል? ስንት ነው አባቴ ይሄኛው ዋጋው? ይሄኛው ስንት ሊትር እንትን ነው? አሁን ይሄ በምንድን ነው መለኪያው? በኩባያ ነው የሚሸጡት። በኩባያ ነው? በኩባያ 180 ብር እያለ ነው። ቀዩ ማር 120 ሰምተሻል። ወደ ነጭ የሆነ ሲመጣ ደግሞ ለምግብነት ስለሚውል። ኩባያው የትኛው ነው መለኪያው? ኩባያ መለኪያ ማለት እቺ ማለት ነች። በዚህ ነው የሚለካው። በዚህ 180 ብር፣ በዚህ 180 ይሸጣል ማለት ነው። የገበያ ቦታ መተጫጫም ይሆናል ይባላል። በትክክል እንዴት ነው የዚህ የላስታ ላይ ይበላ ምን ይመስላል? በርካታ አባቶች እናቶች እንደሚመጡ ሁሉ ሴቶችም ወጣት ወንዶችም ይመጣሉ። ስለዚህ አንድ ወጣት አንዲት ልጅ ሊከጅል ይችላል አይኑ። ስለዚህ ልትጠለፊ ትችያለሽ። አትጠለፊ። በእኛ ሀገር በተለይ በላስታ አካባቢ አይኑ ያረፈባትን ሴት ዘር ቆጥሮ አይቶ የማናት ልጅ ምን አይነት ቤተሰቦች አላት ብሎ ያጣራና ሽማግሌ ይልካል። ሽማግሌ በስርዓት ከፈቀደለት ለጋብቻ የሚሆን ቀናቸውን ይቆርጣሉ ማለት ነው። ስለዚህ አሁን ገበያውን እየቃኘን ነው። ብዙ ነገሮችን አየን፣ ተገበያየን። አሁን ደግሞ ምን አካባቢ ነው ያለ ነው? አሁን ከማር ተራ መጥተን እንግዲህ በአጋጣሚ በጣም 600 በላይ ቁልፍ ያለው ልብስ የለበሰ እጅግ በጣም አሽኮርመሞኝ እንዴ አሽኮርመመ ወጣት አግኝተናል። አሁን ወደ አትክልት ተራው ነው የምንሄደው። አትክልት ተራውም ላይ በተመሳሳይ ስንገባ በጣም ብዙ ነገሮች ናቸው ያሉት። እንግዲህ ቲማቲም እያየሽ ነው። እዚሁ ነው የሚመረጡት አይደለ? እዚሁ አርሶ አደሩ የሚያመርታቸው። ሰላም፣ እንዴት ናችሁ? ለየት ያለ ቲማቲም ይመስለኛል እኛ ከምናውቀው። በጣም ጣፋጭ ቲማቲም ነው። ስለዚህ እዚሁ የላስታ አርሶ አደር የሚያመርተው ቲማቲም ስለሆነ ጣፋጭ ነው ማለት ነው።
ስለዚህ ላስታ ላሊበላ ቲማቲም መጥመስ ፈልጋለሁ። ኤርሚ እንግዲህ ሱጋና እኔ ደክሞኛል አልቻል። አው ረፍ በይ። ትንሽ ረፍ ቦስታልኩኝ። ትንሽ አርካሚም ስለሆነ በጣም ሰፊ ገበያ ስለሆነ ብዙ ተራዎች ላይ ስለነበረ አው ይደክማል። በጣም ደክሞኛል። በጣም እየተነከረ ነው። ስለዚህ እዚህ ውጭሳችንን ማግኝተናል። አው በጣም የጭስ መግዛት ፍላጎት በጣም እንዴ ወሎም ይታወቀበት። በጣም ጥሩ። እስቲ ስለ ጭስናቴ ያሉሽን ንገሪኝ እስቲ። አደስ አደስ ወገርት አለ። አዎ ይሄ ግጫ ይባላል። ግጫ የሚባል አለ። ይሄ ደግሞ ቡክቡካ የሚባል አለ። ዶዋ። ስለዚህ እነዚህ ተቀላቅለው ነው አንድ ላይ። አንድ ላይ ጭሱም በጣም የሚያምረው ቡናችን አፍልተን ጭሳችን ያጨስን ብላለች። እንግዲህ እንግዳችን ጭስ ስለደከመኝ እኔ ቤቴ ገብቻ አሁን ይሄን ጭስ እንግዲህ ሳጫጭሰው እንዴት ነው መነቃቃ ይመስልሽ ከድካሙ? ስለዚህ እሺ እንውሰድ። ይሄ በጣም ቆንጆ የሚባለው ነው አይደል? አንደኛ የሚባለው ጭስ ይሄ ነው። አሁን ደግሞ በጣም የራሳችን የላስታ አለባበስ ባህል አለ። ባህላዊ አልባሳቶች ይታዩኛል እዚሁ። መሸጫ አካባቢ ነው የምንገኘው። ተራው እንግዲህ የባህል አልባሳት መሸጫ ተራ ነው። ስለዚህ ላስታ ሲነሳ አብሮ አንዱ ነገር የሚነሳው አለባበሳችን ነው። በትክክል የኛ እናቶች በጥልፍ የተጠለፈ የቆንጆ የራሳችን ባህልን ማንነትን የሚገልጹ ጥልፎች ይጠለፉበትና በበዓልም በአዘቦት ቀንም የሚለበሱ ልብሶች እዚህ ማግኘት ትችያለሽ። ነጠላ አለ፣ ጋቢ አለ፣ መቀነት አለ፣ ቀሚስ አለ። ሁሉም ነገር እንግዲህ የጥበበኛ ልጆች በጣም ነው የሚያምረው። ሁሉም ነገር ላስታ ላይ ያምራል። ማጋነን ሳይሆን ሁሉም ነገር በላስታ ያምራል። ስለዚህ የምትፈልጊውን ነገር የምታገኝበት ሰፊ ቦታ ነው ማለት ነው። ቆንጆ የላስታ ቀሚስ ይስጡን እስኪ። ጥልፎቹን ገና ያላለቀላቸው ናቸው እነዚህ። ስለዚህ በትእዛዝ ነው የሚሰራው ማለት ነው። ራስ ትሰራለህ? ጥለቱን እንደምትመለከቱ በጣም ማራኪ ነው። ላይን በጣም ይስባል። ስለዚህ ይሄ ነው ማለት ነው ላስታ ላሊበላን የሚገልጸው። ይገልጸዋል። ትልልቅ ባለሙያዎች እናቶች ባለሙያዎች አሉ። እጅግ በጣም ተራቀው የጠለፉት ጥልፍ የለበሽ ጊዜ ከዚህ ገበያም ትወጪ አይመስለኝም። ጠላፊሽ በጣም ፈላጊሽ በጣም ነው የሚበዛው። ውበትሽ በጣም ነው የሚጎላው። አንጸባራቂ ሆነሽ ነው የምትወጪ። ይሄም የላስ እንዴት ነው ከአንቺ ውበት በላይ ደግሞ ነጠላው ሲጨመርበት የበለጠ ውብ ላይ ያደረገሽ አይገርምም? እንደዚህ ተደርጎ እንግዲህ ሙሉ ደግሞ ተሰርቶ ቢሆን ቀሚሱ ቀሚስ ብታገኘው ምን ያክል ውብ እንደሚሆን ማሰብ ይቻላል። እንደምትመለከቱት የዋናው የቅዳሜ ገበያን እንግዲህ ብዙ ነገር አይተን ተለያዩ ተራዎች አሉ። እህል ተራ ነበረን፣ ማር ተራ ነበረን፣ ያልነካ ነው ያልደረስንበት ቦታ የለም። ከብት ተራ ነበረን፣ ልብስ ተራ መጣን፣ ቅመማ ቅመም ተራ መጣን፣ ከዛ ደግሞ ጭስ ተራ መጠን ጭስ ገዛተና እዚህ ጋር ጌጣጌጥ መውጫ ላይ ጌጣጌጥ ቦታ ነው ያለው። መስቀሎች አሉ ለእኔ የሚሆን ከቀሚሴ ጋር የሚሄደው ይሄ ነው።
እዚህ ጋር እንግዲህ አላረኩም እንደዚህ አው ለባህል ቀሚስ ስትለብሽ ማላበሻ የሚሆኑ መስቀሎች ናቸው ትንንሽ መስቀሎች አሉ ትልልቅ መስቀሎች አሉ እንግዲህ ተለይ ጌጣጌጦች መሸጫ አለ አነሳለች አለችሽ ለወንድና ለሴት ይለያያል እንዴ አረ ይሄም እሺ ከዚህ ሚያንስ ትንሽ አማራጭ ለወንድም በዛው እስቲ ዛሬ ገበያዬ ላይ ከመጀመሪያው ጀምሮ አግኝቻለሁ አጋጣሚ አገናኝቶናል አብረን ነበርን ገበያን ተተኔ ስፋስቀኝ ነበር እንግዳ አግኝታ እንግዲህ በደንብ አሳይተኛልና በጣም ነው ማመሰግነው ስለዚህ ይሄን ሰጥቻለሁ ማለት ነው በጣም ደስ ይላል አሁን ደግሞ እንግዲህ ወደ ጠላችን ወደ ጠላው እንግዲህ ትንሽ ቀዝቀዝ ያረግልናል ቀዝቀዝ ለማለትና ለመረጋጋት ላልኩሽ የላስታናቶች የተመቁትን ቆንጆ የማሽላ ጠላ እንጠጣለን ጠላ ቤቱ ውስጥ ነው እኛ ደግሞ በረንዳ ላይ ቁጭ ብለን አየር እንቀበል ብለን እንግዲህ እዚህ ጋር ነው ይሆን ነው ቆንጆ ጠላ ነው እንጠጣው ወደ ቤተሰቦቻችን የዛሬው እንግዲህ በታሪካዊቷ በቀደምቷ በላስታ ላሊበላ ተገኝተን የገበያ ቀኝታቸው ምን ይመስላል ብለን እንግዲህ ብዙ ነገሮችን አሳየናችሁ ጥሩ ነገር እንዳገኛችሁ በተስፋ እናደርጋለን ለማንኛውም ወደ ተመልካቾች ላስታ ላሊበላ ከተገኛችሁ አይቀር ደግሞ ቀዳሜ ገበያን ብዙ ነገር ሸምታችሁ ብዙ ነገር አይታችሁ እንደምትሄዱ ተስፋ እናደርጋለን ለማንኛውም የዛሬው ፕሮግራማችን ይንን ይመስል ነበር አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን በሌላ ጊዜ በሌላ ቦታ እስከምንገናኝ ድረስ ሰላም ሁኑ ቻው ቻው Na, cheers. Cheers.